ሰላም የተወደዳቸው የፕሮግራማችን ተከታታዮች ይህ ጋዩስ ሚኒስትሪ ከኤልሻዴ ቴሌቪዥን ኔትወርክ ጋር በመተባበር የሚያቀርብላችሁ የጋዩስ ማዕድ የተሰኘ ወጣቶች ላይ ትኩረት የሚያደርግ የቴሌቪዥን ፕሮግራም ነው እንግዲህ አብዛኞቻችሁ ታስታውሳላችሁ ብዬ እንደማስበው በዚህ ፕሮግራማችን ላይ አንዳንድ ጊዜ ስቱዲዮ እንግዶችን በመጋበዝ ሌላ ጊዜ ደግሞ ዘጋቢ ፊልሞችን በማዘጋጀት እንደዚሁም አዝናኝ አስተማሪ የምንላቸውን አጫጭር ፊልሞችንም ወደ እናንተ የምናቀርብበት መርሃግብር ነው ዛሬ ደግሞ እዚህ ስቱዲዮ ድረስ ለእኔ ጓደኛም ነው እንደ ታናሽ ወንድሜም የማየው የተወደደ ወጣት እዚህ ጋር ከእሱ ጋር አብረን እናሳልፋለን መልካም ጊዜ እንደሚኖረን አምናለሁ አብራችሁ እንድትቆዩ ከወዲሁ ጋብዛለሁ እኔ እንግዲህ ምንትዬ እያልኩ ነው የምጠራው ከሁሉ አስቀድሚ ግብዣችንን ተቀብለህ እዚህ ስቱዲዮ ስለተገኘ ጌታ ኢየሱስ ይባርክህ እግዚአብሔር ያክብርልኝ ማለት ወዳለሁ እሲ ነው በሚያመችህ መንገድ ራስህን የስራህን ሁኔታ የምታመልክበትን ቤተክርስቲያን እንደዚህና መሰል ነገሮችን ወይም አንተ በሚያመችህ መንገድ ለተመልካቾች ራስን አስተዋውቅልኝ ምን ተስኖት ፍርድ አወቅ ይባላለው የዊዝደን ፕላስ ኤቨንት እና ዊዝደን ፍላወር ሾፕ ማናጀር ነኝ ባህሎት ቤተክርስቲያን አለ ታማኒል ቤተክርስቲያን ነው ማመልከው ዊዲንግ ፕላነር ነኝ ፐርሶናል እና ይሄ ነው ወደ ሌላ ጥያቄ ራሱ ከሚሄድ በፊት ከምስጋና ብጀምር ጥሩ ነው እንደዛ እየጮኩብ እንደዛ አይኔ እየጠራሁ የእውነት እኔም ቤተሰቤም ባለቤቴም በወቅቱ በነበረህ ሚና እጅግ ደስተኞች ነን ጌታ ኢየሱስ ይባርክህ ወደ ሌሎች ጥያቄዎች ከመሄዳችን በፊት ወደ ጌታ የመጣህበትን አጋጣሚ ብትነግረን ለምንድ ነው ምንት ይህንን ሁሉንም እዚ የሚመጡ እንግዶች እንጠይቃለን እግዚአብሔር እያንዳንዳችንን የነካበት መንገድ ይለያያልና ማንን የቱጋ ምን እንደሚያደርግ ስለማናቅ እንደው ያንን ምህረቱን የምንገልጥበት አጋጣሚ እንዲሆን ነው እና እስ እንዴት ነው መንገዱ ደስ የሚለኝ አጋጣሚ እሱ ነው እኛ ቤት ሁላችንም የክርስቲያን ቤተሰብ አልነበርንም ወይ ፕሮቴስታንት አልነበርንም በመጀመሪያ ክርስቲያን ሆነች ከዛ ማዘር ከዛ ሆኖ እኔ በጣም አስቸግር ነበር ፋሚሊ ፋዘር ኦርቶዶክስ ግማሽ ፋሚሊ ፕሮቴስታንት ናቸውና በጣም አስቸግርም ስለነበር እኔ ወደ አባቴ ነበር ማዘ ብሎ ግን እናቴ ጋር ስለማድግ በጣም ፑሽ ታደረግኛለች እንደ ምትለ እንደ አለ እኔ ማስተዳደረው ሰው እኔ መምሰል አለበት የሚል ፕሪንሲፕል አላትና ግዴታ ደህንነት የተማርኩት ግዴታ ነው አሰምብል ቸርች የሸክ ሰው ልጅ ነኝ አሰምብል ቸርች ነው ደህንነት የተማርኩት በዛ ብዙም እውቀት ውስ ነው የተማርኩት ሞርግን ጌታን እያወቅኩ የመጣወት የእውነት ኢየሱስን ፊል ያደረግኩት 208 ላይ ነው አዲስ አበባ ከገባ በኋላ ሳሪስ አዲስ ሰፈር ብራን ወንጌል እዛ ቸርች ጆይን አደረግኩኝ በአንዳንድ ምክንያቶች ጆይን ያደረግኩበት ቲም ደስ የሚሉ ወጣቶች ነበሩ የገባውበትም ኳየር እያንዳንዱ ነገሮች አሪፍ ነበሩ ኢየሱስን መለማመድ ጀመርኩ በአዲስ ቋንቋ ማውራት ምን እንደሆነ አላቅም ይሄ ባይብል ማንበብ እያንዳንዱ ነገር አላቅም ነበር ሞርሄዛን ጊዜ ኢየሱስን ማለት በፋሚሊ የመጣ ነገር ነበር ትንሽ እውቀቱ ነበረኝ ግን ኢየሱስ ማን ነው የሚለው ነገር እውቀቱም አልነበረኝም እና ሞርፊል እያደረግኩ መንፈስ ቅዱስን መጠማት ጀመርኩ በዚ አይነት ሁኔታ ውስጥ አለፍኩ ከዛ የመማርበት ኮሌጅ አድማስ ዩኒቨርሲቲ ደግሞ በዛን ሰዓት በጣም ወዳቸው ባሪዎች ነበሩ እንደተጀመረ የመጀመሪያ ዓመት ላይ ነኝ የገባ ነው እንደ ድንገት ሊደር ሆንኩ በዛ እያለ እያለ የኔ መንፈሳዊ እና ጌታን ያገኘሁበት እንትኖቼ በዛ እየተለማመድኩ ሄድኩ ማለት ነው አግንቻ አሉ ኮል መጥቼ የአድማስ ፕሮግራም እግዚአብሔር ይመስገን ትንሽ ቅድም ፍንጭ ሰጥተናል ምንትዬ ዛሬ ዚህ የጋበዝኩ ምክንያት በዋናነት ከዚህ ጋር ስለሚያያዝ በምን ስራ ላይ እንዳለህ ንገረን ቅድም የዊዝደምን ተናግረሃል የፍላወር ሾፑንም ተናግረሃል ስልከ ዌዲንግ ፕላኒንግ ጋር የተያያዘውን ነገር ወይም እንደ ዌዲንግ ፕላነር ሙያህንም ነግረህናል ግን በደንብ ምንድን ነው እየተሰራ ያለው ምን እየተከናወነ ነው እስካሁን ምን አይነት ምን አይነት ስራዎች ተከናውነዋል ዘርዘር አድርገህ ንገረን ስ እሺ በመጀመሪያ ዊዝደም ፕላስ ኢቨንት ብዙ ሰው ያቀውም ብዙ አይቀውም ማለት ዊዝደም ፕላስ መን እንደሆነ አያቀውም እኔ ነኝ ማቀው በዙሪያ ያለ ነው ኢሳያስ 11 ላይ ሲናገር ኢሳያስ 11 ላይ እግዚአብሔር መንፈስ የጥበብ መንፈስ የውቀት መንፈስ እግዚአብሔር ነኝ የምክር መንፈስ ይላል ዊዝደም ይለና ኖሌጅ ነው ፍሮፍ ጋር ነው የተለያዩ ያለ ይጨምራል በእንደዚህ አይነት እግዚአብሔር ያንን ነገር ሰጠኝ 2000 አስር መጨረሻ ላይ 11 ላይ ነው የጀመርኩት ይህንን ስራ ቀጥታ የገባት ወደ ዊዲንግ ፕላነር ነ ዊዲንግ ፕላን ማድረግ ጀመርኩ እንደውም እውቀቱ አልነበረኝም ግን ምንድነው ነው በባህሬ ፈጣን ነኝ ኮሚኒኬሽን ላይ ጎበዝነኝ ከሰው ጋር ያለኝ ሁኔታ ከዛ ጓደኞችን ሰርግ መስራት ጀመርኩ ምን እያልኩ ያ ቀስ እያልኩ በማበላሸት ማለት እኔን የማውቀው መበላሸቱን እነሱ ጥረቴን ነው የሚያዩት ከዛ እያለ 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 ከ2011 ጀምሮ እስከዚህ ዓመት ድረስ ብዙ ሰርጎችን ሰራን ብዙ ኢቨንቶችን አዘጋጀን ምን ያህል ሰርጎች ምን ሰዎች ድርሃል በቁጥር ደረጃ እስካሁን ወደ አርባ ሁለት ምናምን እንገባለን እንደዚህ አይነት ሰርተናል በዚህ መንገድ ውስጥ ግን ብዙ ነገሮችን አልፈናል ብዙ ገጠመኞች አሉ ብዙ የሚያስቁ ምክንያቱም ሰርግ ኃላፊነት ነው አንድ ሙሽር አንተ ጋር መጥቶ የሆነ ሰርግን ሲሰጥህ ያ ሰርግ ሰው ድጋም የማይደግመው በህይወቱ ላይ የማይደግመው ነው የማይደግመውን ነገር ለአንተ ሲሰጥ ማለት ብዙ ስትረስ አለው ግን ደስ የሚል እና እኔ በጣም ነው መወደው አይተዋል ያንተም ላይም እና የእኔ ባህሪ ደግሞ የሆነ የተሰጠኝን ሀላፊነት ብቁ ሆኖ መገኘት ና ኮርድኔት ማድረጉ ላይ ጎበዝ ስለነበርኩ በዛ ንትናረ ሌላው ደግሞ የካምፓኒያችን እንትን ወደ ኤቨንቱ ሶሻል ኤቨንቱ ላይ ገባን የመጀመሪያ ኤቨንታችን አንተን የሚንባይታ ያደረግኩ ሌስ ሴፍት ሞረው ነጋችንን እናድን የሚል ከኮቪድ እንደወጣን ያዘጋጀ ነው ኢቨንት ነበር ሃርመኒ ሆቴል ላይ በጣም የሚገርም ብዙ ሰው የተገኝበት ከአና ኃይሉ ጋር ያዘጋጀ ነው ኢቨንት ነበር እና በጣም ደስ የሚል ብዙ ተደራሽነት የነበረው ነው አይተዋላኛው ያኛው ከዛ ሁለተኛ ላይ ደግሞ ምንድን ያዘጋጀ ነው ጉጂ ኮፊ ወይም ደግሞ ኮፊ ፓርቲ ኢቨንት ኮፊ አፓርት ቨንት ማለት በፊት ካየ ቤተሰብ እኛ ቤት ቡና ሲፈላ ጎሮ ይጠራና ዳቦ ምናም ሰው ቁም ነገር ያወራል ይጫወታል ልጆች ውጡ ይባላል ምናምን ያንን ነገር ለምን እናመጠው ጠቃሚውን ነገር ይዘን እንምጣ በሚል ጉጂ ሃይላንድ ቡናውን አቅርበውልኝ ከዛ ኮፊውን አርጋን ኮፊ ፓርቲ ዶክተር ሰላማዊ ታክሊሉ ስፒች አደረገች ና በሞዛይክ ሆቴል ደስ የሚል ቡና እየተጠጣ ቁም ነገር እንትን እያ እርስ በርስ መተዋወቅ እንዲችል እንደሱ አይነት ኢቨንት አዘጋጀን ከዛ ኬክ ፌስቲቫል ኢትዮጵያን ኬክ ፌስቲቫል የሚል ሆቴል ላይ ባለፈው አመት አዘጋጀን ትልቅ ኤቨንት ነው ብዙ ሰው የተገኘበት የተለያዩ ሚዲያዎች እና ዴስ ምናምኖች መተ የዘገቡበት ነው እና ደስ የሚል ኤቨንት ነው በኤቨንት የመንግስትም የግለሰቦችንም ትላልቅ ኤቨንቶች እየሰራ ነው ከኤቨንቱ አንጻር እንደዛ ነው ሁለተኛ ምን አይነት ቢዝነስ ላይ ገባን ፍላወር ሾፕ የአካባንቱ ጋር ይገናኛል የእኛ ኮንሰፕት ምንድን ነው በትንሽ የቦታ ትልቅ ነገር መስራት እንችላለን ብለን እናስባለን የፍላወር ሾፓችን እንደ ሾፕ ሳይሆን ጋሪ ናት የምታምር በእንጨት የተሰራሽ ጋሪ በሁሉ ቦታ ላይ ቁጭ አድርገን ነገር ግን ሰው የሚፈልጋትን ትንሽ ነገር በዛ ቦታ ማግኘት እንዲችል ነው ሌላው ሶሻል ሚዲያ ነው እንትናችን የተጠቀም ፕላትፎርም ሶሻል ሚዲያ ነው ሰው ቤቱ ሆኖ ኦርደር እንዲያደርግና እኛ ያሉበት ድረስ ዴሊቨር እንድናደረግ ነው የፍላወር ሾፑን ኦልሞስት አንድ ዓመት ከምናምን ሆነን እሱንም ከጀመረን ሰክሰስፉል ዊዝደም ነው የሚባለው እሱም የጥበብ ነው ምክንያቱም የጥበብ ሁሉ መጀመሪያ ስለሆነ በእኛ ውስጥ ያለው እሱ ስለሆነ ለዛ ደል የሚለው እናንተ የክርስቶስ አይምሮ ማለት ተሰጥቶናል ዊዝደም ከዛ የተነሳ ነው ፍላወር ሾፕን በዚህ እየሄደ ነው ቀጣይነት ደግሞ አለው ብለን እናስባለን ምንት በእውነት በጣም ነው የምደሰተው ከዚህም ባለፈ እኔ እንደው እንደ ማስታወቂያ የሚሆን ደስ ነው የሚለኝ ስላለህ ኮሚትመንት ከመጽሐፌ ምረቃ ጀምሮ ሰርጉ ላይም በሌሎች ስራዎችም ስንገናኝ ከገንዘብ ክፍያው ይልቅ ኃላፊነት ወስደህ በጣም የራስ አድርገህ ጭራሽ እኛን እስክትመራ ድረስ የምትደርስባቸው ሁኔታዎች ናቸው ያሉት በዚህ ዕድሜ ስላለህ ሪስፖንሲቢሊቲ በጣም እውነትም ዊዝደም ፕላስ ስለሰጠ ጥበብም እግዚአብሔርን እጅግ አድርጌ አመሰግናለሁ ግን የተወሰኑ ጥያቄዎች ልጠይቅ አንዳንድ ሰዎችም እንደው በአለፍ ገደ የሚጠይቁትም ስለሆነ አሁን ለሰርክ እልል ብሎ ጌታን ባርኮ ጸልዮ ወጥቶ ቤተ ዘመድ ምናን እያስተካከለው ይደረጋል እንጂ እንደ አንድ ሙያ ተቆጥሮ ሰው በክፍያ ደረጃ በቢዝነስ ዲል ተደርጎ ፕላኒንግ ያስፈልገዋለ ወይም በሌላ ቋንቋ አንድ ዌዲንግ ፕላነር የሆነ ባለሙያ ያስፈልገዋለ ምን ምላሽ አለ ያስፈልገዋል ምክንያቱም ለምንድነው መሰለ ፍጽዬ ምታወጣው ብር አለ ምታወጣው ብር አለ ማለት አዳራሹን የሆነ የሆነ ነገሮች የሚታየው ነገር ላይ እንርወጣለን ብዙ ጊዜ ሙሽሮች ከዛ በኋላ የማይታየው ደግሞ አለ የሚታየውን ነገር ያመጣቸውን ነገሮች ግን ኮርዲኔት አድርጎ ቦታ ቦታ የሚያስያዝ ሰው ያስፈልጋል ብዙ ጊዜ በባህላችን ምንድን ነው ቤተሰብ አለ የባል ቤተሰብ የሚስት ቤተሰብ አጎት እነሱ ኦርጋናይዝ ብለን የምንለው ነገር አለ በዛ መልክ ነው የመጣ እስካሁንም ግን ጥሩ ነው ግን ፕሮፌሽናል በሆነ መንገድ ያና ታይም ስኬጁል እኛ አሁን ስንሰራ ታይም ስኬጁል እንሰራለን ምን ከምን ቀጥሎ መሄድ መቻል አለበት እያንዳንዱን ነገር ፕላን ባደረግነው መሰረት ነው የምንሄደው የዕለት ሁለት ከሰርጉ በፊት ደግሞ ምንድን ነው ፕላን የምናደርገው ውሽሮች እኛ ጋር ሲመጡ አንተ ሙሽራ ስትሆን ሰርግህን እንደዚህ አይነት ቀን ብለ ስትመጣ እኛ ጋር ለዛ ቀን የሚያስፈልግሁን ነገሮች እኛ እናሳይለ ለምሳሌ ዊዲንግ ዴስቲኔሽን የት ነው ሰርግ ማድረግ ያለብኝ ምን አይነት ሰርግ ነው መሆን ያለበት ስንት ብር ነው በጀት ያለው የሚለውን ነገር እኛ ጋር ስታመጣ በዛ መሰረት እኛ ያንን ሰርጉን እንደምትፈልገው አድርገን ነው ባንድ ቢሆን ዲኮር ቢሆን ኬክ ቢሆን ኬተሪንግ ቢሆን እያንዳንዱን ነገር እኛንን እናቀርባል ያንን ስናቀርብ አንተ ቀጥታ በራስ ከምትሮጥ እኛ ጋር ዲስካውንት አድርገን ብንሰጠ ሁሉን ነገር ብጨርስ ድካምህን እናቅልልል ነው እንጂ ሌላ ነገር አይደለም ሰው እኛ እዛ ጋር ስንሄድ የእነሱን ስትረስ እኛ እንሸከም የእነሱን ድካም እኛ እንያዘው ነው ስለዚህ የታገዘ በስነ ምግባርም ሀላፊነት ወስድን ያንን ነገር እንስራ ነው ወር በጣም አስፈላጊ ነው እንኳን ዌዲንግ ላይ ቀርቶ የሆነ ሚቲንግ ስብሰባ እንኳን በራስ ከምታደርገው እንደዚህ ኦርጋናይዝ በሚያደርግ ሰው ሲሆን አንደኛ ስትረሱን ስክሪፕቶ ጎደል አትልም አዘጋጁ ስክሪፕቱ ወረቀትና እንደሚያስፈልግ ቀድሞ ኦርጋናይ ፕላን ያደረጋል ስለዚህ ያን ጥቃቅን ነገሮችንም ስለምናስታውስ ያ ነገር ሞር አሪፍ ነው ብለን ነው እኛ የምናስበው አሁን እንደውም አሁን አሁን በጣም ተለምዷል አሁን አሁን በጣም ተለምዷል ብዙ ሰው ካለ ዊዲንግ ፕላነር ካለ ኦርጋናይዘር በፍጹም ሰርጉን አያንቀሳቀስም ምክንያቱም ለፍቶበት ሰርጉን እቅድ ምን ብሎ ሁሉ ነገር አድርጎ የለት ሁለት ማን ኦርጋናይዝ ያደርጋል ማን ታይም ስኬጁል ማን ኬክ ያስቆርሳል ማን ውጡና ግቡ ይላል ማን ቸርች እንተ ስቴጅ ላይ ያለውን ነገር እንደውም አንድ ጊዜ ማስታውሰው ፓስተር ሚኪ ስቴጅ ላይ እየሰበከ ይጎ የማን ሰርገ ነው መስ አንድ ነበር እና ታይም ስኬጁል ከያስኩት በላይ ተጠቀመ ከዛ ፓስተር ሚኪ ብዬ ስቴጁ ጋር ሄጅ እንትስል በጣም ገርሞት እንዳንተ አይነት ዊዲንግ ፕላነር አላየው ቲንክ ዩ አመሰግናሉ ግን አምስት ደቂቃ ስጠኛ አምስት ደቂቃ ሰጥቸው ሲወርድ በጣም አፕሪት አረገ ምክንያቱም ለምንድን ነው እኛ ሀላፊነት ነው አምስት ደቂቃ ለእኛ ማለት ብዙ ነገር ትስብብናለች እና ታይም ለእኛ በጣም ቫሉ ያለው እና በዛ ነው የምንንቀሳቀሰው አሁን ተለምዳል ፍጽያ በጣም ደስ ይላል ምንት ከዚ ጋር ደግሞ አያይዣ አሁን ደግሞ ከዚ ከኢቨንት ከምታዘጋጁት ጋር በተለይ ሶሻል ኢቨንቶቹ ሌሎች ድርጅቶች ኢቨንት ሲጠይቋችሁ እናንተ ያው ኢቨንቱን እንደምታስተካክሉ አቃለው እነሱ መነሻ ሲሆን እናንተ ግን አንዳንድ ሶሻል ኢቨንቶችን የምታዘጋጁት በምን መነሻነት ነው ማለት ለምሳሌ አሁን ነገንን ገንባ በጣም በጣም ከኮቪድ የወጣንበት ጊዜ ነው በጣም ትልቅ ሽፋን የነበረው ነው በወቅቱ የመንግስት ባለስልጣናት ተናጋሪዎች ከተለያየ ቤተ እምነትም የነበሩ ደስ የሚል ነገር ነው የነበረው ግን መነሻዎቹ የሚሆኑት ምንድን ናቸው ነው በየጊዜው ይለያያል ኤቨንት እንዴት መሰለ የኛ ሀሳብ ቨንት አለ የሰው ሀሳብ አለ ብዙ ጊዜ እኛ እየሰራን ያለ ነው የራሳችንን ሀሳብ ነው የራስ ሀሳብ ማለት አሁን ኬክ ፌስቲቫል ስትል እኔ ኬክ ወዳለሁ ወይ ኬክ ወዳለሁ ስለዚህ የሆነ ሰንበዲ ይወዳል ኬክ ስለዚህ እ ሰብሰብ ብለን ኬክ እንብላ እዚህ ቴብል ላይ ብንመጣ ኬክ ብናስቀምጥ ምኖቻችን እንበላለን ሁሉም ሰው ኬክ ይወዳል ፈን ማድረግ ይፈልጋል ስለዚህ ይህን ነገር ለምን እንደ የቨንት እናደርገው ምክንያቱም እዚህ ውስጥ ያለ ነው አራታችን ኬክ ቁጭ አድርገን መብላክ ከቻለ እናንተ እስቲ አስር ሆነን ኬክ እንብላ አስራአንድ ሆነን ኬክ እንብላ ሀያ ሆነን ከዛ የተነሳ ነው ኬክ ፌስቲቫል ያል ነው ኮፊ ሆነም ስናይ እኛ ቡና ስንጠጠ የምናወረው ቁም ነገር አለ ስለ ስራ ስለ ብዙ አይነት ነገር እስቲ ሰብሰብ ብለን ሲሆነ ነገርእያንዳንዱ ነገር ከቢሮ ነው የምናነሳው ሌትሴፍትሞሮም የሚለውን ነገር ነጋችንን እናደንስንል እኔ ነገ ማዳን ስላለብኝ ኦኬ ስለዚህ ሁላችንም ነጋችንን እናዳን የሚለው ነገር ከራስ ነው የምንጀምረው ምክንያቱም እኛ አክሰብት ያላደረግነውን ነገር እኛ ህይወት ውስጥ ያለለ ነገር ኢቨንት አናደርጉም አሁን በቅርቡ አንድ ኢቨንት አለን። ኦፍሻል ለማድረግ ግ ኤክስፖ አለን ዊዲንግ ኤክስፖ አለን ያ ኤክስፖ ማለት እንደ ዊዲንግ ፕላነሮች ብዙ ሰዎች የሚንቀሳቀሱበትን እኛ እናቃል ስለዚህ እስኪ ሁሉም ሰው አንድ ቦታ ና ሁሉን ነገር የሰርጉ ነገር ያገኝ የሚል ሀሳብ ነው እና ከራስ ከቢሮ የምትነሳ ትንሽ ሀሳብ ነው እያለ ሲመጣ ሁሉም ሰው ለካስ ፍላጎት ይፈልጋል ያንን ነገር ማየት እዛ ቦታ ላይ መገኘት ያንን ነገር ውስጥ መግባት ይፈልጋል እና ወር ከዛ ከዛ አንጻር ነው የምንነሳው ከራሳችን በጣም ስለዚህ ከአንተ ከአካባቢ እያለ እየሰፋ ይመጣና በዛ ግን በሚደረጉት ኢቨንቶች ሀሳቦችን ይንሸራሸራሉ ማህበራዊ መስተጋብሩ ይጨምራል ሙያ ያላቸው ሰዎች ይዞ ይመጣሉ የእውቀት ሽግግር ይኖራል ሌሎች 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 ሌሎችን ፍሬዎችንም ይዞ ይመጣል ማለት ነው በጣም ነው ደስ የሚለው እንደ ወደ ሌላ ጥያቄ ከመሄድ በፊት አንድ ሺህ እንደሚኖር አቃለሁ ይሁን ይሁኑ የሰዎችንም እንትን በማይነካ መንገድ ይሁን ይሁኑ ገጠመኞች አይጠፉም እስ አንድ ሁለት ነገር ንገረን አንዴ በህይወት የማረሳው ከዊዲንጎ ማረሳው የሙሽራ መኪና ከዲኮሩ ጋር አበባ ይዞ ይመጣል ወዴት ነው የሚያመጣው መሰለ ወደ ሙሽሪት ወዳለችበት ሆቴል ወደ ሴቷ እና ይመለስ ነበር እና የሙሽራ ቤት ለካስ ሀይሌ ጋርመንት ነው የሴቷ ደግሞ 24 ናት ያለችው የተነሳው ከደንበል ነው እና ይመጣል ብለን ስንጠብቅ አበባውን ይዞ የትሄዳል ሀይል ጋርመንት ሰዓቱን ስናየ ሰዓቱ ማለት ሙሽራ የምትወጣበት ሰዓት ነው አበባው አልመጣ ምን አልመጣ ቀን ፍ የነበረው ስትረስ ማለት ካሜራማኖች እግዚአብሔር ይስጣቸው ያለ አበባ ሊመጣ ሆነ ያለ አበባ እና ካሜራማኖች እግዚአብሔር ይስጣቸው ከካሜራማኖች ጋር አንድ ሰው ልከን ምናም እና አንዳንድ እነዚህ ጥቃቅን እንትኖች አሉ ሌላ አስቅንገጣሞኞች ምንድን ነው መሰለ ኤቨንት ብለን ስናዘጋጅና የሆነ ነገር ውስጥ እንትሰ ሰው ነፃ ነው የሚመስለው ነፃ ከዛ እንደ የታል አሁን ባለፈው እኛን እናለ ኬክ ይሉናል እና እኛ ምንድነው ኮንሰፕታችን ሁሉም ኬክ ቤት አንድ ቦታ ገብተው ሁሉም ከፈለገው እየመረጠ በገንዘቡ እየመረጠ በልቶ የሚፈልገውን ኬክ ቤት ያገኝ በአንድ ቦታ የሚፈልገውን ቴስት ያገኝ ነው ግን ሁሉም ሰው ነጻ ምናምን አለው ሌላ አንዳንድ ነገሮች አሉ ፐርሰናል የሆኑ ነገሮች ዜ በዚህ ባላወራው እነሱም ስለሚበኋላ ግን ለቤት ነግር ምንትይ አኔ አሁን የእውነት ስል እንደዚህ እንዳንድ አይነት ወጣቶችን አክብሮታለኝ እኔም በአገልግሎቴም ጋስ ሚኒስትሪንም ከሚደግፉ ወጣቶች መካከል አንዱ አንተነ አንዳንድ አንተ ከራ ስራ ሰው አልፈ የስራ እድሎች ሲኖሩ እየደወልክ እንደዚህ እንደዚህ የስራ ክፍት አለ ለህድል ሁሉ አለ ግን ወጣቶች ውስጣቸው የተቀመጠውን ነገር እንዲያውቁ ምን ይጠበቅባቸዋል ለምንድ ይህን ምልህ የተሰመረ መስመር አለ አይደል እንድንሆን የሚጠበቅብን ነገር አለ ጥሩ ነው እኮ ኢንጂኒየር ቢኮን ጥሩ ነው ዶክተር ቢኮን ጥሩ ነው ሌላም ጥሩ ነው ግን ደግሞ ይህው ደግሞ በዚህ ሙያም አለ መካኒክም አለ ልብስ ሰፊም አለ እግር ኳስ ተጫዋችም አለ እኛ ወደሆነኛው ሆነኛው የመግፋት ነገር ነበር አሁን ትንሽ እየተሻለ ቢመጣ ከዚህ አንጻር አንድ ሰው ውስጡ የተቀመጠውን ነገር እንዲለይ ከዛ ደግሞ አውቆት ለዛ ነገር እንዲያሳድገው ምን ማድረግ አለበት ትላለ እኔ አሁን ግራጅዌት ያደረኩት አካውንቲንግ ነው አካውንታንት ነኝ ግን ወደዚህ ነገር ውስጥ ገባ ምን መሰለ ምንድን ነኝ ባህሪ ምን አይነት ነኝ ሰው ነኝ ከሰ ተግባቢ ነኝ ወይ ምን መስራት ይችላለሁ ተቀጥሬ ሰራ ነበር እየተማርኩ ሰራ እና ስሰራ የነበረው ጉዳይ ገዳይ ነበርኩ በአካውንቲንግ እና በጉዳይ ገዳይነት ነበር ተቀጥሮ የተሰራ የነበረው ግን የራሴን ብዬ ሳስብ ምን አይነት ሰው ነኝ የሆነ ነገር ብጀምር ምን አይነት ይሳካልኛል የሚለው ነገሮችን አሰብኩ ኤቨንት ኦኬ ኮርዲኔት ጎበዝኔን ፈጣኔኝ ብዙ ነገር ስለዚህ ኦርጋናይዘር ለምን ነው የሚለው ነገር አሰብኩ ኦኬ ስሞክረው ተሳካልኝ ያን ነገሮች ነው ሌላም ቢዝነሶች ላይ ኳ አሁን ሆነ ኦኬ ምን አይነት ነገር ብሰራ የሚለው ነገር አስብና ደፍሬ ይገባለ። አሁን ለወጣቱ ምንድነው የምትመክረው ብትለኝ ፍጽዬ ምን መስራት ይፈልጋል ፍላጎት ይቀድማል እናዴ መቀጠር ጥሩ ነው ጥሩ አደለም እያልኩ ሳይሆን መቀጠር ጥሩ ነው ምክንያቱም አንድ የህይወት አካል ነው የህይወት አካል ማለት ለሚመጣው ነገር ለሚሰሩት ለራሳቸውም ነገር አንድ የሆነ ኤክስፐሪንስ ልምድ ይዘው የሚሄዱበት ስለሆነ ፍላጎትን ደግሞ ማወቅ መቻል አለብን ምን መሆን ፍላጎታለ ድሮሎጂ ያለው ነው ምን መሆን ፈልግ ነበር መሰለፍ ዶክተር መሆን ፈልግ ነበር ግን ስመጣ የመጣው በቴይወት መንገድ ደግሞ ለዶክተርነት አልወለ ስለዚህ አሁን ምንድነው ነው ፈልጎ ጥሩ ባለሀብት ጥሩ ቢዝነስማን ጥሩ ምናምን አይምሮ ውስጥ አንዳንዴ ቁጭ ብዬ አስተውሳለሁ እኔ ቦሌሌ ቢሮ ሳልከፍ ተኝቼ ቦሌ አካባቢ ቢሮ ኖሬ ሰራተኛው ኖሬ እንደዚህ ይምል ሰው ነበሩ ያ ነገር ፍላጎቱ ከዛ ጊዜ ፈጀው እንጂ ወደ ቦታው መጣ ስለዚህ ምንድን አሁን ወጣቱ ምለው መሆን የሚፈልገው ምንድን ነው ለሚሆን ለሚፈልገው ነገር ደግሞ ዋጋ መክፈልና ድፍረት አሁን ሁሉንም ሰው ምለው ድፈሩ እርምጃ ለመውሰድ ምክንያቱም መጽሐፍ ቅዱስ እንደዚህ ሌለ ለሰው ሀብቱ ትጋቱ ነው ነው የሚለው ምን አሁን ብትለኝ ሀብቴ ትጋቴ ነው ሪፕቴሽን ማለት ተደጋጋሚ የማደርጋቸው ነገሮች ናቸው ሀብቶች ስለዚህ ሰው ያን ነገር ይድፈር ይትጋበት ከተጋበት የሚፈልገው ነገር ላይ መድረስ ይችላል ብዬ ወጣቶች እንደዚህ ውስጣቸው ላለው ነገር እንዲተጉ እንዲቀጥሉ ቤተሰብ ምን ያርክ ምናልባት ቤተክርስቲያን ወይም ደግሞ ወጣቱ ላይ ያገባኛል ባይ አካላት ካሉ እነዚህ ደግሞ ምን ያድርጉ ወጣቱ ምንድው ልጃቸው ምን አይነት ሰው ነው ምንድነው መሆን የሚፈልገው ምንድው የጀመረ ጥቂት ነገር ያንቺን ጥቂት ነገር አንደኛ እንደ ቤተሰብ በጸሎት በጸሎት ልጃቸውን ሁለት ለሚፈልገው ነገር ገንዘብ አደለም አፕሪት ማ እንደ ምን አይነት ተግዳሮቶች ነበሩ እንዴት ድል አደረካቸው ወጣቶችስ በምን አይነት ዝግጁነት ወደ እንደነዚት መንገዶች ላይ እርምጃ ይውሰዱ ያደከሙኝም ተስፋ ያስቆርጠኝም በጣም ብዙ ነገሮች የገባውባቸው ጊዜያቶች ነበሩ በዛ ሁሉ ውስጥ ግን የኔ አቅም አደለም ብደክም ኔኔ በበረታ